ሰላም ሰላም፣ ውድና የተከበራችሁ የሙለራ ፒቲዩብ ቻናል ቤተሰቦች እና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደ በጣም ጠቃሚ መረጃ ይዤላችሁ ቀርብ ያለው። በዛሬው መረጃ የማሳያችሁ ኢንተርኔት ተጠቃሚ የሆናችሁ በአጠቃላይ ልታውቁትና ልትጠነቅቁበት የሚገቡ ወሳኝ ነጥቦችን ይዤላችሁ ቀርብ ያለው። ዋይፋይም ሆነ ዳታ ተጠቃሚ የሆናችሁ በአጠቃላይ ይህን መረጃ አውቃችሁ ልትጠነቀቁ ይገባል። በጣም ጠቃሚ መረጃ ነው ይዤላችሁ የቀረብኩላችሁ ማለት ነው። እና ይህን ቪዲዮ ከመጀመራችሁ በፊት እንደተለመደው ላይክ አድርጋችሁ ጀምሮ በኋላ ላይ ካልተመቻችሁ ዲስላይክ ማድረግ ትችላላችሁ። ማንኛውም አይነት ሀሳብ አስተያየት ካላችሁ ወይም ደግሞ በቪዲዮ ላይ ጥያቄ ካላችሁ ኮመንት ስር አስቀምጡልኝ። እኔ እያንዳንዱን ኮመንት እያነበብኩ እመልስላችኋለሁ ማለት ነው። በመጀመሪያ ግን ለዩቲዩብ ቻናል ላይ አዲስ ሆናችሁ እንኳን ወደ ዩቲዩብ ቻናል ላይ በሰላም መጣችሁ። ቻናልችንን ሰብስክራይብ አድርጋችሁ ደወል ምልክቱን በመጫን የቻናልችን ቤተሰብ በመሆን እንደዚህ አይነት ጠቃሚ መረጃዎችን ማግኘት ትችላላችሁ ማለት ነው። እሺ ቀጥታ ወደ መረጃው ልግባላችሁ። መረጃው ምንድን ነው? አብዛኞቻችን ኢንተርኔት እንጠቀማለን፣ በተለይ ደግሞ ዋይፋይ እንጠቀማለን። ነገር ግን በጭንቅላታችን ከሚመጣልን ሀሳቦች መካከል እንዴት ልንጠለፍ እንችላለን፣ ተጠልፈንስ ቢሆን ምን ማድረግ አለብን፣ ማንስ እንዴት አድርጎ ሊጠልፈን ይችላል የሚል ነው። እና ልክነን ዋይፋይ ወይም ደግሞ ፐብሊክ ዋይፋይ በምንጠቀምበት ሰዓት፣ በተለይ ደግሞ ፐብሊክ ዋይፋይ በምንጠቀምበት ሰዓት የመጠለፍ እድላችን በጣም የሰፋ ነው። እና እንዴት ማድረግ እንችላለን? ምን ማድረግ እንችላለን? ከጠለፍንስ ምን ማድረግ እንችላለን? እንዴት ሊጠለፍ ይችላል የሚሉ መረጃዎችን አሁን እነግራቸዋለሁ ማለት ነው። እና ዋይፋይ መጀመሪያ ስንጠቀም እንዴት ልንጠለፍ እንችላለን የሚለውን እንገራችሁ። ዋይፋይ ስንጠቀም ወይም ደግሞ ዳታ ስንጠቀም የራሳችን የሆነ አይፒ አድሬስ አለን። ያ አይፒ አድሬስ በሚኖርበት ሰዓት ለምሳሌ ፐብሊክ ዋይፋይ ስንጠቀም የዛ ዋይፋይ ራውተር ባለቤት አሊያም ደግሞ ያን ኔትወርክ የሚያከፋፍለው ባለቤቱ የእኛን ማንኛውም አይነት መረጃ የሚፈልገውን አይነት ያህል መውሰድ ይችላል። በአይፒ አድሬስ አማካኝነት ወይም ደግሞ ስልካችን ከሱ ዋይፋይ ጋር ወይም ደግሞ ከሱ ኔትወርክ ጋር ኮኔክት ስላደረግን የእኛን መረጃዎች ሊወስድብን ይችላል። ስለዚህ በዚህ መንገድ ልንጠለፍ እንችላለን ማለት ነው። እና እኛ ምን ማድረግ አለብን ወይም ደግሞ እንዴት ልንጠነቀቅ እንችላለን የሚለውን ስነግራችሁ አንድና አንድ ማድረግ ያለብን ነገር ቢኖር ቪፒኤን መጠቀም ነው። ቪፒኤን ማለት ቨርቹዋል ፕራይቬት ኔትወርክ ይባላል። ይህ ቨርቹዋል ፕራይቬት ኔትወርክ ለእኛ ምን ያደርግልናል? አንድ ሰርቨር አለ። እኛ አሁን ለምሳሌ ኔትወርክ ኖርማል ኔትወርክ ስንጠቀም ምን አለ በመሀላችን? የእኛ ስልክና ያን ኔትወርክ ፕሮቫይድ ያደረገልን ወይም ደግሞ የኔትወርኩ ባለቤት አለ፣ ሁለታችን ብቻ ነው ያለ ነው። ነገር ግን ቪፒኤን በምንጠቀምበት ሰዓት ቪፒኤን የራሱን ሰርቨር በመሀላችን ይከትና ከኛ ወደ ሰርቨሩ እና ከሰርቨሩ ወደ እኛ የሚመጣው መሀል ሲገባ የእኛ ኔትወርክ ምንም አይነት ነገር አይገናኝም፣ ወይም ደግሞ ከኔትወርክ አቅራቢው ጋር የእኛ ኔትወርክ አይገናኝም። በመሀል ሰርቨሩ አለ። ስለዚህ የእኛን ኔትወርክ የምንጠቀመው ነገር እንዳለ ወደዛ ወደ ኮኔክት ወዳደረግ ነው ቪፒኤን ይላል እንጂ ያን ኔትወርክ ያቀረበልን ባለቤት ወይም ደግሞ የራውተሩ ባለቤት እኛን አይፒ አድሬስ ማግኘት አይችልም። ቢያገኝ እንኳን የሚያገኘው የእኛን ሳይሆን የዛን ቪፒኤን ያቀረበልን የአፕሊኬሽን ወይም ደግሞ የዛን ባለቤት አይፒ አድሬስ ብቻ ነው። ስለዚህ በዚህ አይነት መንገድ ሴፍ ልንሆን እንችላለን። ይህን ነገር ማድረግ እንችላለን። ቪፒኤን ለዚህ ብቻ አይጠቅምም። ሌላኛው ሁለተኛው ጥቅም ቢኖር ማንኛውም አይነት እኛ ሀገር የተከለከሉ አፕሊኬሽኖችን ወይም ደግሞ ማንኛውም አይነት ዌብሳይት ለእኛ አልሰር ያለን ዌብሳይት ካለ ቪፒኤን በመጠቀም አክሰስ ማድረግ እንችላለን። ምክንያቱም ቪፒኤን ስንጠቀም የእኛን አጠቃላይ ኢንፎርሜሽን ቼንጅ ያደርገናል። ስለዚህ ቼንጅ በሚያደርግበት ሰዓት የኛ ያለንበት ካውንትሪም ይቀየራል። በሚቀየርበት ሰዓት እኛ ኢትዮጵያ ውስጥ ለምሳሌ ያለው ኢትዮጵያ ውስጥ የሚከለከል አፕሊኬሽን ካለ ቪፒኤን ስጠቀም በዩኤስ ኮኔክት ያደርግለታል። የዛኔ ለእኛ ሀገር የተከለከለው በዩኤስ ሀገር የተፈቀደ አፕሊኬሽን ስለሆነ ኮኔክት ስናደርግ ቪፒኤን ያ ጉግል ፕሌይ ስቶር አሊያም ደግሞ ያ ዌብሳይት የሚያስበው ዩኤስ እንዳለን ስለሆነ አጠቃላይ ለዩኤስ የተፈቀዱ ነገሮችን እንዳለ እኛ እዚህ ሀገር ሆነን በፕራይቬት ኔትወርክ መጠቀም እንችላለን ማለት ነው። ሶስተኛው ጥቅም ደግሞ ዋይፋይ ስንጠቀም አሊያም ደግሞ ዳታ ስንጠቀም በጣም ፈጣን ያደርግልናል። ይህን ነገር ብዙዎቻችን እናውቃለን። ምክንያቱም ፈጣን የሚያደርግልን ምክንያት ዳታ ስንጠቀም አንድ አፕሊኬሽን ከፍት የአፕሊኬሽን ብቻ ኮንሱም ያደርግልናል። ነገር ግን ቪፒኤን ሲሆን ደግሞ አጠቃላይ ከኔትወርኩ ፕሮቫይደሩ የሚመጣልን ኔትወርክ አጠቃላይ የአቅሙን ያህል አሟጦ ስለሚጠቀም በጣም ፈጣን የሆነ ኢንተርኔት መጠቀም እንችላለን ማለት ነው። እና ቪፒኤን ለበጣም ለብዙ ነገሮች ይጠቅመናል። በጣም አሪፍ ነው ማለት ነው። እና ስለ ቪፒኤን ይሄን ሁላ ካወራን አሪፍ አሪፍ የሚባሉ ቪፒኤኖችስ ምን አሉ? ቪፒኤን በእርግጥ ፕሌይ ስቶር ላይ በጣም ብዙ አለ። ማንኛውም ሰው የሚጠቀም በብዛት የሚጠቀሙት ነገር ነው። ቪፒኤን በጣም ብዙ አይነት ቪፒኤኖች አሉ። ነገር ግን ያው እኔ በልምድ አንጻር እኔ እስካሁን ከተጠቀምኳቸው ቪፒኤኖችም አንጻር
ለእናንተ የሚሆኑ ሶስት ቪፒኤኖችን እጠቁማቸዋል ማለት ነው። እና እኔ በብዛት የምጠቀመው ቪፒኤን ሴኪር ቪፒኤን ይባላል። ይህ ሴኪር ቪፒኤን የመረጥኩበት ምክንያት ይህን ያህል ለየት ያለ ነገር ባይኖረውም በብዛት እኔ የወደድኩበት ምክንያት ልክ ቪፒኤን ላይ ስንከፍት ሌሎች ቪፒኤን ላይ ስንከፍት ኮኔክት ለማድረግ አሊያም ላይ የሆነ ነገር ለመስራት ትንሽ ፕሮሰስ ያደርጋል ኮኔክት እስኪያደርግልን ድረስ ማለት ነው። ነገር ግን ይሄ ቪፒኤን ሴኩሪቲ ቪፒኤን ልክ እንደገባን ፍጥነት ከፈለግን ወዲያው ልክ ነክተን እንደነካን ኮኔክት ያደርግልናል። ምንፈልገውን ሰርቨር ነክቶ ወዲያው ኮኔክት ያደርግልናል። ብዙም ፕሮሰስ የለውም። ሁለተኛ ነገር ደግሞ ማስታወቂያም አይበዛበትም። ምክንያቱም ልክ ከኮኔክት አድርገን ስንወጣል ሌላ ምንም ያደርግልን ነገር የለም። በቃ እዛው ስንከፍት ብቻ አንድ ማስታወቂያ ይመጣል። ከዛ በኋላ ሌላ ማስታወቂያ ስልካችን ላይ አይመጣም ማለት ነው። እና ሳይዙን በጣም ትንሽን ቀለል ያለ አፕሊኬሽን ስለሆነ ሴኪር ቪፒኤንን እንደ አማራጭነት እኔም ስለምጠቀሙ እናንተም የምትጠቀሙበት እመክራቸዋለሁ ማለት ነው። ሌላኛው ደግሞ ሴኪር ቪፒኤን ነው። ይሄም ይቅርታ ሱፐር ቪፒኤን ነው። ሱፐር ቪፒኤን እንደ ሴኪር ቪፒኤን ተመሳሳይነት አለው። ነገር ግን ያም ደግሞ ራሱን የቻለ አፕሊኬሽን ሱፐር ቪፒኤንን በጣም አሪፍ ነው። ሌላኛው ደግሞ ቱርቦ ቪፒኤን ነው። ቱርቦ ቪፒኤን በጣም አሪፍ ነው። ነገር ግን ከዛ ትንሽ የሚያሰላቸው ነገር ቢኖር ማስታወቂያ ይበዛበታል። ነገር ግን በጣም ብዙ ሰርቨሮች ያለው ውስጡ ማለት ነው። እና እነዛን ሰርቨሮች ተጠቅማችሁ በጣም አክሰስ ማድረግ ትችላላችሁ። እነዚህ ሶስቱን አፕሊኬሽኖች እንደተለመደው የቴሌግራም ቻናል ላይ መጠቀም ትችላላችሁ። ከዛ ወረዳችሁ መጠቀም ትችላላችሁ። አሊያም ደግሞ ፕሌስቶር ላይ ማግኘት ትችላላችሁ። እነዚህ ቀለል ያሉ አፕሊኬሽኖች ስለሆኑ ፕሌስቶር ላይ ማግኘት ትችላላችሁ። እኔ ግን ምናልባት ፕሮ አይፒኬ ላስቀምጥ ስለምችል የቴሌግራም ቻናል ላይም ቼክ ማድረግ እንዳትረሱ። ስለዚህ ቪፒኤንን በመጠቀም ብቻ በጣም ብዙ ነገሮችን አክሰስ ማድረግ ትችላለን። ከብዙ አይነት ጠለፋዎች ልንተርፍ እንችላለን ማለት ነው። ስለዚህ ሁሌም ዳታ ወይም ደግሞ ዋይፋይ በምንጠቀምበት ሰዓት በተለይ ደግሞ ፐብሊክ ዋይፋይ ስንጠቀም ቪፒኤንን አብርተን ብንጠቀም በጣም የተሻለ ነው ማለት ነው። እና የዛሬው ቪዲዮ እንደወደዳችሁት እርግጠኛ ነኝ። ቪዲዮውን ላይክ አድርጉ፣ ካልተመቻችሁ ደግሞ ዲስላይክ ማድረግም ትችላላችሁ። ማንኛውም አይነት ሀሳብ አስተያየት ካላችሁ ኮመንት ስራ አስቀምጡልኝ፣ ወይም ደግሞ ቪዲዮ ካልገባችሁ ኮመንት ስራ አስቀምጡልኝ። እኔ እያንዳንዳችሁን አንብቤ ለመመለስ ዝግጁ ነኝ ማለት ነው። እና ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጋችሁ በመጫን ደንቶን በጫን እንደዚህን ጠቃሚ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ቪዲዮን ከወደዳችሁ ለጓደኞቻችሁ ሼር አድርጉላቸው እነሱም እንዲጠቀሙበት ማለት ነው። በቀጣይ በጣም አሪፍ ቪዲዮ ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።